አረስተ ዜና በኢትዮጵያ ለተፈጠሩ ግጭቶች ተጠያቂነት ማረጋገጥና ለመብት ሰቶች እውቅና መስጠት እንደሚገባ ኢሰመኮና አሳሰቡ ጠቅላይ ሚኒስትር አብይ አህመድ በአዲስ አበባ ከሱዳን መከላከያ ጋር ግጭት ውስጥ ከሚገኙት የሱዳን ፈጥኖ ደራሽ አዛዥ ጀኔራል መሐመድ ሀምዳን ጋር ተወያዩ መንግስት በኦሮሚያ ክልል የተለያዩ አካባቢዎች ከሚፈጸሙ ጥቃቶች ዜጎችን እንዲጠብቅና የመብት ሰት የፈጸሙ አካላትን በህግ እንዲጠይቅ ኢሰመጉ አሳሰበ እስራኤል ሄዝቦላህ ጥቃቱን ካላቆመ የሊባኖስን ድንበር ጥሳ እንደምትገባ አስጠነቀቀች ሰላም ጤና ይስጥልን እንደምናምሽታችኋል የተከበራችሁ ተመልካቾቻችን ከአባይ ቴሌቪዥን የሚተላለፍላችሁ የዕለት ሐሙስ አሳ 18 2016 አባይ ዜና ዋና ዋና ጉዳዮችን በማስቀደም ተጀምሯል በምሽቱ የዜና ጎጃችን በርካታ ዘገባዎችን ወደ እናንተ እናድርሳለን የቢዝነስ ና ምጣኔ ሀብት ዘገባችንም ሰአቱን ጠብቆ ወደ እናንተ የሚደርስ ይሆናል የምሽቱን የዜና ጎጃ እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አድርጋለሁ አብራችሁን ቆዩ ወደ ቀዳሚው ዜና ስናልፍ በኢትዮጵያ ለተፈጠሩ ግጭቶች ተጠያቂነትን ማረጋገጥና ለመብት ሰቶች እውቅና መስጠት እንደሚገባ ኢሰመኮና ተመድ አሳሰቡ የኢትዮጵያ ሰብዊ መብቶች ኮሚሽንና የተባበሩት መንግስታት ድርጅት የሰብዊ መብቶች ቢሮ ባወጡት ባለ ገጽ ሪፖርት በኢትዮጵያ በኃይል የሚፈጸሙ ወንጀሎችን የማስቆምና ወንጀለኞችን ወደ ፍትህ የማምጣት ስራ ሊሰራ እንደሚገባ አሳስበዋል አሁን እየተካሄደ ያለው የሽግግር ፍትህ ሂደት አለም አቀፍ ፍርድን ጨምሮ የወንጀል ተጠያቂነትን ሊያመጣ ይገባል ያለው ሪፖርቱ በይቅርታ የማይታለፉ ወንጀሎች ተጠያቂነት ሊሰፍን እንደሚገባ ገልጿል ያሱ በለጠ ተጨማሪ የኢትዮጵያ ሰብአዊ መብቶች ኮሚሽን ና የተባበሩት መንግስታት ድርጅት የሰብአዊ መብቶች ቢሮ የሽግግር ፍትህ ሪፖርት አውጥተዋል ባለ ዘጠና ገጽ ሪፖርት ያዘጋጁት የሰሞኮኑና የተመድ የሰብአዊ መብቶች ቢሮ በመላ ኢትዮጵያ በተፈጠሩ ግጭቶች በርካታ የሰብአዊ መብት ሰቶች መፈጸማቸውን ገልጸዋል በመላው ሀገሪቱ ያሉን ወቅታዊ ሁኔታ እንዲሁም ግጭቶችን የዳሰሰው ሪፖርቱ በተጎጆች ፍላጎትና ቅድሚያ በሚሰጧቸው ጉዳዮች ላይ ትኩረት በማድረግ ያለፉት ጥሰቶችን በሚመጥን መልኩ ምላሽ ለመስጠት ፍትሐዊና ሰላማዊ ወደፊት ነገር ለመመስረት እንዲሁም ሀገራዊ አንድነትን ለማጎልበት እውነተኛ ሁሉን አቀፍና የተሟላ የሽግግር ፍትህ ሂደት የመሰረተ ተግባራዊ መደረግ አስፈላጊ መሆኑን አሳስበዋል የሪፖርቱ ግኝቶች በቂ ጥናት ተደርጎባቸው መዘጋጀታቸውን የገለጸው የሰሞኮና የተመድ የሰብዊ መብቶች ቢሮ መግለጫ ወቅታዊና ያለፉ የፍትሐዊ ድርጊቶችና ቅሬታዎችን ለመፍታት ሰፊ መፍትሄዎች እንደሚያስፈልጉም ጠቁመዋል ፍትህን ለማስፈን ተጥያቄነትን ለማረጋገጥ ለተጎጆችና ለህብረተሰቡ በአጠቃላይ ተጨባጭ መንገዶችን መፈለግ አስፈላጊ መሆኑን የገለጸው ና የተመድ ጋራ መግለጫ ለተፈጸሙ ጥሰቶች እውቅና ለመስጠት እውነቱን ለማረጋገጥ ለተጠቂዎች መፍትሄ መስጠትና ጥሰቶች እንዳይደገቡ ማድረግ እንደሚያስፈልግም አትቷል ሰላምና እርቅ ለዘላቂ መፍትሄ አስፈላጊ መሆኑን የጠቆሙ የተቋማቱ መግለጫ ለተፈጸሙ ጥሰቶች ዘላቂ መፍትሄ መስጠት አስፈላጊ መሆኑን አሳስበዋል የወንጀል ተጠያቂነት ሊኖር እንደሚገባ ያሳሰበው መግለጫው ዳግም ጥሰቶች እንዳይከሰቱ ዋስትና ሊሰጥ እንደሚገባ ማክሏል በተለይ በከባድ ጥሰቶችና ጥቃቶች ላይ የተሳተፉ አጥፊዎች ተጠያቂ ማድረግ ጉዳይ አስፈላጊ መሆኑንም ገልጸዋል እምነትን እንደገና መገንባት የህግ የበላይነት ማስፈን እርቅ ማመቻቸት እውነቱን በቀነት መግለጽ ተጎጂዎችን ስቃይ እውቅና መስጠትና ለተፈጸሙ የወንጀሎች ኃላፊነት መውሰድ ይገባል ያለው ሪፖርቱ ይህን ማድረግ ረገድ ያለ ቁርጠኝነት አናሳ መሆኑ ይፋ አድርጓል ጥናቶችና ጥቃቶች ዳግም እንዳይፈጠሩ ለመከላከል ህጋዊ እርምጃ መውሰድ እንዲሁም የተቋማትና ሌሎች ማሻሻያዎች እንደሚያስፈልጉም ሪፖርቱ አስረድተዋል በተለያዩ አካባቢዎች ያሉ ግጭቶችና በጥብጦችን ማቆም የሰዎችን ሰብአዊ መብቶችን መጠበቅ ሰላምና ደህንነትን ማረጋገጥ እንዲሁም የፖለቲካ ልዩነቶችን በንግግር መፍታት እንደሚያስፈልግም ሪፖርቱ አስረድተዋል በክልሎች ሁሉን አቀፍ ውይይት ማካሄድ እንዳለበት ያሳሰበው የሰመኮና የተባበሩት መንግስታት ድርጅት የሰብዊ መብቶች ቢሮ ሪፖርት ችግሮች በዘላቂነት ለመፍታት በሚደረግ ሂደት ውስጥ ገለልተኛል ኛና ታማኝ ተቋማት ሊቋቋሙ እንደሚገባ አሳስቧል። የሽግግር ፍትህን ለማስፈን የሀገሪቱ የፍትህና የህግ አስከባሪ አካላት በዚህ እውነት ላይ እንዲሳተፉ ሰፊ ማሻሻያ እንደሚያስፈልግም ሪፖርቱ ምክር ሀሳቡን አቅርበዋል ሴቶች በውሳኔ አስጣት ሂደቶች ላይ መሳተፍ እንደሚገባ ያሳሰበው ሪፖርቱ በሀገሪቱ የተለያዩ አካባቢዎች ሰለባ የሆኑ ሴቶችን ለመደገፍ የሴቶች የነቃ ተሳትፎ የግድ መሆኑን ጠቁመዋል በዚህ እንቅስቃሴ የሚሳተፉ ወገኖች ከፖለቲካ ወገኝተኝነት መራቅ እንዳለባቸው ያሳሰበው ሪፖርቱ ከሴቶች በተጨማሪ ወጣቶች አካል ጉዳተኞች አረጋውያን ተፈናቃዮች መሳተፍ እንዳለባቸውም አሳስቧል ተጠቅሟል በተጨማሪም ግልጽ አካታችና ብቃት መሰረት ያደረገ ተሳትፎ ሊኖሩ እንደሚገባ ጠቁሟል በመላ ኢትዮጵያ ክፍሎች የተለያዩ መብት ሰቶች መፈጸማቸውን የሚገልጸው ሪፖርቱ የሽግግር ፍትህ እንቅስቃሴው ዳግም ግጭቶች እንዳይከሰቱ የሚከላከል መሆን እንደሚገባም ተቋማቱ በሪፖርታቸው ላይ አሳስበዋል ጠቅላይ ሚኒስትር አብይ አህመድ በአዲስ አበባ ከሱዳን መከላከያ ጋር ግጭት ውስጥ ከሚገኙት የሱዳን ፈጥኖ ደራሽ አዛዥ ጀነራል መሐመድ ሀምዳን ዳጋሉ ጋር ተወያዩ ከቀናት በፊት በዩጋንዳ ጉብኝት ያደረጉት የሱዳን ፈጥኖ ደራሽ ሰራዊት አዛዥ ጀነራል መሐመድ ሐምዳን ዳጋሉ ወይም ሄመቲ ዛሬ አዲስ አበባ ገብተዋል በጅቡቲ እየተደረገላቸውን ጥሪ ውድቅ ያደረጉት ጀነራሉ አዲስ አበባ ሲደርሱ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን አቀባበል አድርገውላቸዋል ጠቅላይ ሚኒስትር አብይ አህመድም በማህበራዊ ትስስር ገጻቸው ከጀነራሉ ጋር በሱዳን ሰላምና መረጋጋት ስለሚሰፍንበት ሁኔታ መወያየታቸውን አስታውቋል ሰብያከደር ተጨማሪ አላት የሱዳን ፈጥኖ ደራሽ ሰራዊት አዛዥ ጀኔራል መሐመድ ሀምዳን ደጎሎ በዛሬ ዕለት አዲስ አበባ ገብተዋል ጀኔራል መሐመድ ሀምዳን ደጎሎ ወይም ሄሜቲ አዲስ አበባ ሲደርሱ ምክትል ጠቅላይ ሚኒስቴር ና የውጭ ጉዳይ ሚኒስቴር አቶ ደመቀ መኮንን አቀባበል እንዳደረጉላቸው የውጭ ጉዳይ ሚኒስቴር አስታውቋል ካሳለፍ ነው ሚያዝያ ጀምሮ ከሱዳን ብሔራዊ ጦር ጋር እየተዋጉ ያሉት የፈጥኖ ደራሽ ኃይል አዛዥ ጀነራል መሐመድ ሀምዳን ደጎሎ ወይም ሄሜቲ ወደ አዲስ አበባ ምጣታቸው በፊት በኡጋንዳ ቆይታ አድርገው ነበር የሱዳን ፈጥኖ ደራሽ አዛዥ ጀራል መሐመድ ሀምዳን ደጎሎ በኡጋንዳ በነበራቸው ቆይታም ከኡጋንዳ ፕሬዚዳንት የሪ ሙሴቬኒ ጋር እንደተወያዩ የተገለጸ ሲሆን ጦርነቱን በውይይት መፍታት ስለሚቻልባቸው ጉዳዮች ዙሪያ እንደተነጋገሩም ፕሬዚዳንቱ ዩሪ ሙሴቬኒ በቀድሞ ትዊተር በአሁኑ የኤክስ አካውንታቸው ላይ አስፍረዋል ፕሬዚዳንት ሙሴቬኒ ሱዳናዊያን በአስቸጋሪ ሁኔታ ውስጥ መሆናቸውን ገልጸው ኡጋንዳ የ የሱዳን ጦርነት እንዲቆም ድጋፍ እንዲደረግ ለጀኔራል ሄሜቲ ነግረዋቸዋል ተብሏል የምስራቅ አፍሪካ በይነ መንግስታት ኢጋድ የሱዳን ጦርነት እንዲቆም ተፋላሚ ወገኖችን ፊት ለፊት ከማገናኘት ባለፈ የኬንያ የኢትዮጵያ ና ጅቡቲ መሪዎች መፍትሄ እንዲያፈላልጉ መሾም ይታወሳል ኢጋድ የሱዳን ብሔራዊ ጦር አዛዝ ጀኔራል አልቡርሃን ና የፈጥኖ ደራሽ ኃይሎች አዛዝ ጀኔራል ሄሜቲን ፊት ለፊት እንዲገናኙ ለዛሬ ቀጠሮ የነበረ ቢሆንም ይህ ፕሮግራም ወደ ጥር ወር አሸጋግሮታል ዘጠኝ ወር የሞላው የሱዳን ጦርነት መቋጫ እንዲያገኝና ወደ ስምምነት እንዲመጣ የተለያዩ አካላት ተጽዕኖ በማድረግ ላይ ቢሆኑም በጀነራል ሄሜቲ የሚመራው ጦር የሱዳን ጦር ማዘዣዎችን በመቆጣጠር ላይ ይገኛል የሀገሪቱ ጦር አዛዥ ጀነራል አልቡርሃን በበኩላቸው የጦሩ ቁልፍ ማዘዛዎች በቀላሉ በፍጥኖ ደራሽ ኃይሎች እንዲያዙ ያደረጉ አመራሮችን እንደሚቀጡ መዛታቸው ይታወሳል ይህ በእንዲህ እንዳለ ጀነራል ሄሜቲ ከኡጋንዳ ጉብኝ ከመገኘታቸው በኋላ በዛሬ ሁለት አዲስ አበባ ከጠቅላይ ሚኒስትር አብይ አህመድ ጋር ተወያይተዋል ላለፉት በርካታ ወራት በጦርነት ውስጥ የሚገኘው ፈጥኖ ደራሽ ኃይሉን የሚመሩ ጄኔራል መሐመድ ሐምዳን ደጎሎ በአዲስ አበባ ቆይታቸውም ከጠቅላይ ሚኒስትር አብይ አህመድ ጋር ተገናኝተው ተወያይተዋል ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ዛሬ መሐመድ ሀምዳ ደጎሎን ተቀብዬ በሱዳን ሰላምና መረጋጋት ስለሚሰፍንበት ሁኔታ ተወያይተናል ብለዋል ባለፈው ሳምንት አጋማሽ በ በጀኔራል ሀምዳን ደጎሎ ሄሜት የሚመራው የሱዳን ፈጥኖ ደራሽ ሀይል የሱዳን ሁለተኛ ትልቅ ከተማ ዋድ ማዳኒን መቆጣጠሩን ተከትሎ የሱዳን ጦር ዋና አዛዝ ጀኔራል አብዱልፈታ አልቡርሃን ስልጣን እንዲለቁ መጠየቁ የሚታወስ ነው ጦርነቱ ስልጣንን ለመቆጣጠር በሚል መጀመሩ የተገለጸ ሲሆን እስካሁን በመቶዎች የሚቆጠሩ ሱዳናውያን ህይወት ሲቀጠፍ ለተለያዩ ስራዎች ወደ ሱዳን ገብቶ የነበሩ የውጭ ሀገር ዜጎች ለቀው እንዲወጡ አስገድዷቸዋል ከኢትዮጵያ ጋር ጥልቅ የህዝብ ለህዝብ ግንኙነት ባላት ሱዳን ከተጀመረ ወራቶች ያስቆጠረው ጦርነት የኢትዮጵያና ሱዳን የጋራ ድንበር ጉዳይ እልባት አለመሰጠቱ አሁንም ስጋት እንደፈጠረ መሆኑ ይነገራል በሱዳን ጦርነቱ መቀጠሉም ጉዳዩ እንዲወሳሰብ በማድረግ በጦርነቱ ምክንያት ኢትዮጵያ የደህንነት ስጋት እንዲገባት በመፍጠር ላልተገባይ ሰላም የደህንነት ወጪ ሊዳረጋት እንደሚችልም ተጠቁሟል በተመሳሳይ ባለፈው ወር ጠቅላይ ሚኒስትር አብይ አህመድ ወደ ኢትዮጵያ መጥተው የነበሩትን የሱዳን ጦር ዋና አዛዝ ጀኔራል አብዶ አብዱል ፈታ አልቡርሃን በቦሌ አለም አቀፍ አውሮፕላን ማረፊያ አቀባበል ማድረጋቸው ና በጽፈት ቤት በተለያዩ ጉዳዮች መወየታቸውን አስታውቀው እንደነበር ይታወሳል የቱድራሽ ተመልካቾቻችን እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአባይ ዜና መረጃችን ነው አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሳለ ደርስናል መረጃዎቹን ሀናፍሳ እንደሚከተለው ታቀርብልናለች ባልተከፈለ ውዝፍ ደሞዝ ምክንያት የመቀለ መምራን የስራ ማቆም አድማ አደረጉ በትግራይ ክልል ዋና ከተማ መቀለ የሚገኙ የመንግስት ትምህርት ቤቶች መምህራን የ17 ወራት ውዝፍ ደሞዝ ስላልተከፍላቸው የስራ ማቆም አድማ ካደረጉ ሶስት ሳምንታት መቆጠራቸው ተገልጿል የመምራኑን አድማ ተቀትሎ በ33 ገደማ ትምህርት ቤቶች የመማር ማስተማሪ ሂደቱ መስተጓጎሉ የተገለጸ ሲሆን በከተማ አራት ክፍለ ከተሞችም ትምህርቱ ሙሉ በሙሉ መቆሙን የቢቢሲ ምንጮች ገልጸዋል ስማቸው እንዲጠቀስ ያልፈለጉ መምህራን መስከረም ወር ከክፍለ ከተማ ወረዳ ጽፈት ቤት ኃላፊዎች እስከ ጊዜያዊ አስተዳደር ጋር በተካሄደው ስብሰባ ተስፋ ሰጪ ነገሮች ነበሩ ከመስከረሙ ስብሰባ በኋላ ደሞዝ ይከፈላል የሚል እምነት እንደነበራቸው ገልጸዋል አክለውም በኑሮ ውድነት የቤት ኪራይ በየጊዜው የሚቀያየረው ገበያ እንዲሁም ልጆቹን በአግባቡ ማሳደግ የማይቻልበት ደረጃ ላይ በመድረሱ ነው ወደ አድማ የገባ ነው ሲሉ ምክንያታቸውን ለቢቢሲ በምሬት ተናግረዋል ከህል መጋዝኖች ከቤተሰብ እንዲሁም ከተለያዩ ተቋማት ህወሓት የተበደሩትን ብድር መክፈል አለመቻላቸውንም ጨምረው ገልጸዋል የትግራይ ክልል ትምህርት ቢሮ ሀላፊ ዶክተር ኪሮስ በበኩላቸው የስራ ማቆም አድማው የመቱት መምህራን ወደ ስራ ገበታቸው መመለስ እንዳለባቸው አሳስበዋል ዶክተር ኪሮስ ጥያቄው ተገቢ ነው ጥያቄያቸውን ቀጥሉበት ግን ደግሞ ስራ አቁሜ ነው የምጠይቀው ከተባለ የምትጎዳውት ትግራይ ናት የደረሰብን ጉዳት የማይበቃ ሆኖ ሳለ ህጻናት ላይ ተጨማሪ ጥፋትና ጉዳት ልንፈጽም አይገባም ሲሉም ለቢቢሲ ተናግረዋል የአፍሪካ ህብረት በሰሜን ኢትዮጵያ ጦርነት ለተሳተፉ ተዋጊዎች አንድ ሚሊዮን ዶላር ድጋፍ አደረገ የሰሜን ኢትዮጵያ ጦርነት እንዲቆም ምክንያት የሆነው የፕሪቶሪያው ሰላም ስምምነት አንዱ አካል የሆነው የቀድሞ ተዋጊዎች ወደ ቀደሞ ህይወታቸው እንዲገቡ ማድረግ ዋነኛው ነው የአፍሪካ ህብረት ይህንን የፕሪቶሪያ የሰላም ስምምነት ለመተግበር ይረዳል ያለውን የአንድ ሚሊዮን ዶላር ድጋፍ ለኢትዮጵያ አድርጓል የአፍሪካ ህብረት የሰላም ፈንድ የሚባል ተቋም ያቋቋመ ሲሆን የመጀመሪያውን የበጀት ድጋፍ ለኢትዮጵያ አድርጓል ስምምነቱ ዛሬ በአዲስ አበባ የተካሄደ ሲሆን ስምምነቱን የህብረቱ የፖለቲካና ሰላም ኮሚሽነር አምባሳደር ባንኮሌ አዶዌ ና የኢትዮጵያ ብሔራዊ ታድሶ ኮሚሽነር አምባሳደር ተሾመቶ ጋር ተፈራርመዋል ኢትዮጵያ ይህንን የሰላም ስምምነት ለመተግበር በሚል ብሔራዊ ታድሶ ኮሚሽን አንዱ ሲሆን ኮሚሽኑ በመላው ሀገሪቱ ከ371 በላይ ተዋጊዎች እንዳሉ አስታውቋል ኮሚሽነሩ እንዳሉት ተዋጊዎች በራሳቸው ፍቃድ ትጥቅ ሲያወርዱና በሌሎች ምክንያቶች የቀድሞ ተዋጊዎች ቁጥር ሊጨምር እንደሚችልም ተናግረዋል የቀድሞ ተዋጊዎች ወደ ቀድሞ ህይወታቸው ለመመለስ ሀብት በማሰባሰብ ላይ ነን ያሉት ኮሚሽነር ቶሸመቶ ጋ ከአፍሪካ ህብረት ያገኘ ነው የአንድ ሚሊዮን ዶላር የገንዘብ ድጋፍ ሌሎችም ድጋፍ እንዲያደርጉ ያነሳሳል ብለዋል የአውሮፓ ህብረት የቀድሞ ተዋጊዎችን ወደ ቀድሞ ህይወታቸው ለመመለስ በሚደረገው ጥረት አስራ ስድስት ሚሊዮን ዩሮ እንደሚሰጥ ቃል መግባቱን ኮሚሽነሩ አክለዋል ጸጋ በላቸውን በመጥለፍና አስገድዶ በመድፈር የተከሰሰው ሳጅን በ16 ዓመት ጽኑ ስርዓት እንዲቀጣ ተወሰነ በአዋሳ ከተማ ጸጋ በላቸው የተባለች ግለሰብን በመጥለፍና አስገድዶ በመድፈር የተከሰሰው ሳጅን የኋላ መብራቴ ወልደ ማርያም በ16 ዓመት ጽኑ ስርዓት እንዲቀጣ ፍርድ ቤት ወስኗል ተከሳሹ በቀን 12 ሁለተኛ ወር 2016 ዓ ምት የግል ተበዳይ የሆነችውን ጸጋ በላቸውን በመጥለፍና አስገድዶ በመድፈር በተከሰሰበት መዝገብ በአዋሳ ከተማ የመጀመሪያ ደረጃ ፍርድ ፍርድ ቤት ቀርቦ ሲያከራክር መቆየቱን የሲዳማ ክልል ፍት ቢሮ ገልጿል በዚህ መሰረትም ፍርድ ቤቱ የከሳሽ አቃቢ ያቀረበውን ማስረጃ በመስማት ተከሳሽ በአንደኛ ክስ ና በሁለተኛ ክስ መሰረት እንዲከላከል ብይን ቢሰጥም ተከሳሽ ጥፋቱን ባለማስተባበሉ ፍርድ ቤቱ ተከሳሹን ጥፋተኛ ብሎታል በመሆኑም የዋሳ ከተማ መጀመሪያ ደረጃ ፍርድ ቤት በቀን 18 አራተኛ ወር 2016 ዓ ምት በኋላው የሴቶችና ህጻናት ችሎት የቅጣት ማክበጃ ና ማቅለያ ሁኔታዎችን በማየት ተከሳሽ ሳጅን በኋላ መብራቴ ወልደ ማርያምን በ16 ዓመት ጽኑ ስርዓት እንዲቀጣ በማለት ውሳኔ ያስተላልፏል መንግስት በኦሮሚያ ክልል የተለያዩ አካባቢዎች ከሚፈጸሙ ጥቃቶች ዜጎችን እንዲጠብቅና የመብጥሰት የፈጸሙ አካላትን በህግ እንዲጠይቅ ይሰመጉ አሳሰበ የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ከህዳር 28 ቀን 2016 እስከ ታሳስ 2 ቀን 2016 ድረስ በኦሮሚያ ክልል የተለያዩ አካባቢዎች በዜጎች ላይ ከፍተኛ የመብት ጥሰት መፈጸሙን አስታውቋል በአካባቢው በሚንቀሳቀሱ ታጣቂዎች በተፈጸሙ ጥቃቶች ከ50 በላይ ሰዎች ሲሞቱ የአካል ጉዳትና የንብረት ውድመት መድረሱንም አስታውቋል የፌዴራልም ሆነ የክልሉ መንግስት ኃላፊነታቸውን ያልተወጡና የመብት ጥሰትን የፈጸሙ አካላትን በህግ እንዲጠይቅ ሲል ሰመጓስ አስፋል እንዳልካቸው ወዳጄ አለው። የኢትዮጵያ ሰብአዊ መብቶች ጉባኤ የኢሰመጉ ከህዳር 28 ቀን 2016 ዓ ም እስከ ታሳስ 2 ቀን 2016 ዓ ድረስ በኦሮሚያ ክልል ምስራቅ አሪስ ዞን ሸርካ ወረዳ ጢጆ ለቡ ቀበሌ ሄላ ጢጆ ሴሮ ቀበሌ ና በሮቤን ቀበሌዎች በአለሙያዎችን በማሰማራት በተጠቀሱት አካባቢዎች ላይ ህዳር 14 ህዳር 21 ና ህዳር 24 ቀን 2016 ዓ የተፈጸሙ የሰብአዊ መብት ሰቶችን የምርመራ ስራ ማከናወኑን አስታውቋል በዚሁ መሰረትም ኢሰመጉ በአካባቢ ተቃዋሚዎቹ ላይ ያካሄደውን ምርመራ በማጠናቀቅ በትናንትና ሁለት መግለጫ ወጥቷል የመግለጫው አላማ በኦሮሚያ ክልል የተለያዩ አካባቢዎች በታጣቂ ቡድኖች በተደጋጋሚ የሚፈጸሙ የሰብአዊ መብቶች ጥሰቶች እንዲቆሙ ማሳሰቢያ ሲሆን ከነዚህ በተጨማሪም ጥሰት ፈጻሚዎች ለፍርድ እንዲቀርቡ ጥሰት ለተፈጸመባቸው ሰዎች ደግሞ ተገቢ ሆነ ካሳና ፍትህ እንዲያገኙ እንዲሁም ለዜጎች አስፈላጊው ጥበቃ እንዲደረግ ነው ሲል ኢሰመጉ በመግለጫው አስታውቋል ኢሰመጉ የምርመራ ስራውን በሚያከናውንበት ወቅት የምርመራ ስራው በተሰራባቸው የኦሮሚያ ክልል አካባቢዎች ያለው የጸጥታ ስጋት የምርመራ ስራው የተሰራበት የኦሮሚያ ክልል ምስራቅ አሪስ ዞን ፖሊስ መምሪያ መረጃ ያለማጋራት ችግር ምርመራ ስራ በተሰራበት አካባቢ ያለው የትራንስፖርት ችግር የምርመራ ስራው የተሰራበት አካባቢ ላይ የሰብዊ መብት ሰቶች የተፈጸሙባቸው ተጎጂዎች ካለባቸው ስጋትና ከደረሰባቸው ጉዳት የተነሳ መረጃ ለማጋራት ፈቃደኛ ያለመሆን ሁኔታዎች ተግዳሮት እንደሆኑበትም ኢሰመጉ አስታውቋል ኢሰመጉ ህዳር 28 ቀን 2016 ዓ ም ባወጣው ጋዜጣዊ መግለጫ በኦሮሚያ ክልል አሪሲ ሸርካ ወረዳ በታጣቂ ቡድኖች ከፍተኛ የሆነ የሰብዊ ምጥሰቶች መፈጸማቸውን ገልጾ ተጨማሪ የምርመራ ስራዎችን በመስራት ዝርዝር ዘገባ እንደሚያወጣ ማስታውቆ ነበር በዚሁ መሰረትም በኦሮሚያ ክልል አሪሲ ሸርካ ወረዳ ውስጥ ባሉ ሶሌዲገሉ ገሉ ጥጆ ለቡ ዋጂ ኮኔ ሄላ ጤጆ ሴሮ ሮቤ እንደቶ ቀበሌዎች ና በአሪሲ ና ሸርካ ወረዳ መካከል ከሚገኝ መንገድ ላይ በተለያዩ ቀኖች በታጣቂ ቡድኖች ጥቃት የተፈጸመ መሆኑ ቤተሰቦቹን በመጥቀስ በእነዚህ ጥቃቶች ምክንያትም ሶስት ሰዎች ላይ ግድያ ሁለት ሰዎች ላይ የአካል ጉዳትና በቀበሌዎቹ በርካታ ቁጥር ባላቸው መኖሪያ ቤቶች ላይ ቃጥሎና ዘረፋ መፈጸሙን ኢሰመጉ ማረጋገጡን አስታውቋል ኢሰመጉ ትናንት በወጣው መግለጫ ላይ በጥቃቱ ህይወታቸው አልፏል ያላቸውንና የአካል ጉዳት የደረሰባቸው ዜጎችን በፎቶና በስም ዝርዝር አስደግፎ ማሰር አይቷል በኦሮሚያ ክልል ምስራቅ አሪስ ዞን ሸርካ ወረዳ ውስጥ ባሉ ቀበሌዎች በታጣቂዎች በሚፈጸሙ ጥቃቶች ዜጎች በተደጋጋሚ ጊዜ በታጣቂ ጥያቄ እገታ ችግታ እንደሚፈጸምባቸውና ለታጋሽ ቤተሰቦች በመደወል የተመዘገቡና በባንኮችና በጸጥታ ኃይሎች ምርመራ ሊገኙ የሚችሉ የባንክ አካውንቶችን በመንገር ከፍተኛ የሆነ የገንዘብ መጠን እንዲያስገቡ እንደሚነገራቸውና ይህ ካልሆነ ግን የታገቱ ሰዎች እንደሚገደሉም ኢሰመጎ በመግለጫው አስታውቋል በመሆኑም የፌዴራል መንግስትና የኦሮሚያ ክልል መንግስት በክልሉ በተደጋጋሚ በታጣቂ ቡርኖች ማንነትን መሰረት አድርጎ የሚፈጸሙ የሰብዊ መብጥሰቶችን በአስቸኳይ እንዲያስቆሙ የፌዴራል ና የኦሮሚያ ክልል መንግስት የህዝብን ደህንነት የመጠበቅ ኃላፊነት እያለባቸው ይህንን በቸልተኝነት ሳያደርጉ የቀሩ የመንግስት አካላትን በህግ እንዲጠይቁ መንግስት በኦሮሚያ ክልል ምስራቅ አሪሲ ሸርካ ወረዳ የተለያዩ ቀበሌዎች ውስጥ የተፈጸሙና የሰብአዊ መብት ሰቶችን የፈጸሙ አካላትን በህግ እንዲጠይቅ ሲል ኢሰመጎ አሳስቧል በምስራቅ አሪሲ ዞን ሸርካ ወረዳ ውስጥ ባሉ ቀበሌዎች ውስጥ የሰብአዊ መብት ሰቶችን ለተፈጸመባቸው ሰዎች ተገቢው ካሳ እንዲሰጥ ያሳሰበው ኢሰመጉ በኦሮሚያ ክልል ህዳር 14 ቀን 2016 መተምረት ም ዞን ጊዳሚ ወረዳ በኢትዮጵያ ወንጌላዊት ቤተ ክርስቲያን መካና ኢየሱስ አባላት ላይ ግድያ የፈጸሙ ሰዎችን የክልሉ መንግስት በህግ ተጠያቂ እንዲያደርግ ሲልም ኢሰመጉ ጠይቋል በኦሮሚያ ክልል በተደጋጋሚ በታጣቂዎች ለሚፈጸሙ ጥቃቶች የክልሉ እንዲሁም የፌዴራል መንግስት የጸጥታ አካላት ጥቃቶች ሳይደርሱ ቀድሞ የመከላከል ስራን እንዲሰሩ ጥቃቶች በሚደርሱ ጊዜም ፈጣን ምላሽ የመስጠት ስራን ትኩረት ሰጥተው እንዲሰሩበትና መሰል ጥቃቶች እንዳይደርሱ ኃላፊነታቸውን እንዲወጡ እንዲደረግ ሲል ኢሳ ጥሪ አቅርበዋል ካባይ ቴሌቪዥን እየተላለፈላችሁ የሚገኘው የምሽቱ የዜና ወጫችን እንደቀጠለው ተመልካቾቻችን አሁን ደግሞ የሁለተኛ ምዕራፍ አጫጭር መረጃዎች የሚቀርቡበት ሳለ ደርሰናል አብራችሁን ቆዩ አሜሪካ ዩናይትድ ኪንግደም ና ካናዳ የአፍሪካ ልማት ባንክ ሰራተኞች ላይ ድብደባ ያደረሱ አካላት ተጠያቂ እንዲሆኑ ጠየቁ በቅርቡ በአዲስ አበባ የአፍሪካ ልማት ባንክ ኃላፊ የሆኑት ዶክተር አብዱል ካማራንን ጨምሮ ሁለት የባንኩ ሰራተኞች ላይ ድብደባ ያደረሱ አካላት ተጠያቂ እንዲሆኑ የአሜሪካ ዩናይትድ ኪንግደም ና ካናዳ መንግስት ጠይቀዋል ሀገራቱ ኢትዮጵያ ባለው ኤምባሲዎቻቸው በኩል ባወጡት መግለጫ በቬይና ኮንቬንሽን የተደነገጉ መብቶችን መጠበቅና ማክበር አስፈላጊ መሆኑን ገልጸዋል ዩናይትድ ኪንግ ደም ዲፕሎማቶች ያለ ስጋ ስራቸውን እንዲያከናውኑ የቬና ስምምነት እንዲጠበቅና ና በሰራተኞቹ ላይ የተፈጸመው አካላዊ ድብደባ ና አስር ላይ ምርመራ እንዲደረግ ጥሪ አቅርባለች በኢትዮጵያ የአሜሪካ ኤምባሲ ባወጣው መግለጫ የአሜሪካ መንግስት በባንኩ ሰራተኞች ላይ የተፈጸመው ድብደባ ና አስር እንዳሳሰበው በመግለጽ በቬና ኮንቬንሽን የተደነገጉ የዲፕሎማቲክ መብቶችን ያላከበሩ አካላት ተጠያቂ እንዲሆኑ ሲል አሳስበዋል በተመሳሳይ መልኩ ጥቃት አድራሾቹ ተጠያቂ ባለመደረጋቸው የተሰማውን ቅሬታ ያልሸሸገው የካናዳ መንግስት ባንኩ የውጭ ዜጎችን ከኢትዮጵያ ለማስወጣት መወሰኑ እንዳሳስበው አክሎ ገልጿል ዴይሊ ኔሽን የዜና ወኪል በሰራተኞቹ ላይ ድብደባና እስር የፈጸሙት የኢትዮጵያ ገንዘብ ሚኒስትር ጠባቂዎች መሆናቸውን ሰምቻለሁ ሲል መዘገቡ ይታወሳል መንግስት ለባንኩ መክፈል ያለበት አምስት ነጥብ ሁለት ሚሊዮን ዶላር አመታዊ መዋጮ ለባንኩ እንዳልደረሰ የባንኩ ሀላፊዎች መግለጻቸው ድብደባው ለመፈጸሙ ምክንያት እንደሆነ ዘገባው ጠቅሷል የሲዳማ ክልል የሰላምና ጸጥታ ጉዳይ ቢሮ ማንም አካል በመንግስት ንብረት የግል ፍላጎቱን ማራመድ አይችልም አለ ከሰሞኑ የሲዳማ ክልል የጸጥታ አካላት ያደረጉትን ስብሰባ ተከትሎ በተለቀቀው አንድ ተንቀሳቃሽ ምስል ኢንስፔክተር ተስፋይ ነፃና ገለልተኛ ሆኖ ማህበረሰቡን የሚያገለግለውን የፖሊስ ንብረት በግላቸው ለሚከተሉት ሃይማኖታዊ አገልግሎት በመዋላቸው ምክንያት ላልተወሰነ ጊዜ ከስራ ታግደዋል በወቅቱ ስብሰባውን የመሩት የክልሉ የሰላምና ጸጥታ ጉዳይ ኃላፊው አቶ አለማየው ጢሞቴዎስ ባስተላለፉት መልእክትም ማንም አካል በመንግስት ንብረት የግል ፍላጎቱን ማራመድ እንደማይችል ና እንዲህ አይነት ፍላጎት ያለው አካል ስልጣኑን ለቆ ፍላጎቱን ማሳካት እንደሚችል ገልጸዋል የሐዋሳ ከተማ ፖሊስ በበኩሉ ጉዳዩ በውስጣዊ አሰራር ህግና ደንባቸው መሰረት ተይዞ በሂደት ላይ ያለ መሆኑን አስታውቋል ይሁንና ከሰሞኑ በነበረው ስብሰባ ወቅት የተነሳውን የኢንስፔክተር ተስፋይን ከስራ መታገድ በተመለከተ ለጊዜው ዝርዝር ማብራሪያ ከመስጠት ተቆጥቧል ቲክቫ ኢንስፔክተር ተስፋይ ደምሴን ስለ ሁኔታው ምን አይነት ምላሽ እንዳላቸው በስልክ ጠይቋቸው ሃይማኖታዊ ስብከት ባስተላለፍኩበት ወቅት ለጊዜው በሌለበት ከስራ እንድታገድ ታገድ ወስነውብኝ የሚመጣውን እየጠበኩ ነው ሲሉ ተናግረዋል ቶሞካቡና የሚያዘጋጀውና ለሁለት ወራት የሚቆየው 38 ተኛው የጋለሪያ የስል ትሬት ለእይታ ክፍት ሆነ ላለፉት ሰባት አስርት አመታት በአዲስ አበባ የዜጎችን የቡና ፍላጎትን ለማርካት እየሰራ የሚገኘው ቶሞካቡና ጀማሪ ሳሊያንን ለማበረታታት የሚያደርገው 38 ተኛው የጋለሪያ የስል ትሬት ለይታ ክፍት ሆኗል ቶሞካ አገልግሎቱን ማህበራዊና ስነ ጥበባዊ ፋይዳውን ከፉዳለ ደረጃ በመውሰድ የተለያዩ አንጋፋና ወጣት ሳሊያንን ስራዎችን የሚተዋወቁ ቁበት የካፌና የጋለሪ አገልግሎት እየሰጠ ይገኛል በዚሁ መሰረትም ብዙ ወጣትና አንጋፋ ሰአሊያን ስራዎቻቸውን ለተመልካች ሲያደርሱ ቆይተዋል ቶሞካ ቡና ለይታ ባቀረበው 38 የጋለሪያ የስር ትሪት ህውስታና ትዝታ ለይታ የቀረቡት የሳሊ ብርሃኑ ማናየ ስራዎች ናቸው የዚህ አይነት መሰል ስራዎች ለይታ መቅረባቸው ሀሳብን በነጻነት መግለጽ እንዲበረታታ እያድርጋል የሚለው ሳሊ ብርሃኑ ማናየ መሰል ዝግጅቶች እንዲበራከቱ ድጋፍ ያስፈልጋል ብሏል አስጀማሪ ሰአሌዎች እንዲበረታቱ በማቀድ ቶሞካቡና ሰአሌዎች በነፃ ስራዎቻቸውን ለእይታ እንዳያቀርቡ በማሰብ ቶሞካቡና የጋለሪያ የስር ትሬት ለእይታ ክፍት ማድረጉን የቶሞካቡና ዋና ስራ አስፈጻሚ ገልጸዋል በቀጣይ ስራቸውን ማቅረብ የሚፈልጉ የስር ባለሙያዎች አስቀድመው ቀጠሮ በማስያዝ ና በመነጋገር በነጻ የስር ስራዎቻቸውን ማቅረብ ይችላሉ ሲሉ ዋና ስራ አስፈጻሚው ጥሪ አቅርበዋል እስራኤል ሄዝቦላ ጥቃቱን ካላቆመ የሊባኖስን ድንበር ጥሳ እንደምትገባ አስጠነቀቀች የሄዝቦላ ቡድን በእስራኤል ላይ ጥቃት ማድረሱን ከቀጠለ የሊባኖስ ድንበርን ጥሰን ገብተን እርምጃ ለመውሰድ እንገደዳለን ሲሉ የእስራኤል የጦር ካቢኔ አባሉ ቤኒ ጋንዝ አስታውቀዋል ጋንዝ ከሄዝቦላ ጋር ለመነጋገር ረፍዷል በሰሜኑ ግንባር ያለው አካሄድ መቀየር አለበት ማለታቸውም ቴል አቪቭ ከሊባኖስ ቡድን ጋር የለየለት ጦርነት ውስጥ ለመግባት መዘጋጀቷን ያሳያል ተብሏል የእስራኤል ጦርም ግንባር ወታደሮች በከፍተኛ ዝግጅት በተጠንቀቅ ላይ ናቸው የሚል መግለጫ ናውጥቷል ለፍልስጤሙ ሀማስ አጋርነቱን የገለጸው ሄዝቦላ የጋዛው ጦርነት ከተጀመረ አንስቶ በየለቱ ወደ እስራኤል ሮኬቶችን በመተኮስ ላይ ነው በዚህም እስካሁን አስራ ሶስት እስራኤላውያን ህይወታቸው ማለፉ እየተነገረ ሲሆን እስራኤል በወሰደችው እርምጃም ከመቶ በላይ ሊባኖሲያውያን ህይወታቸው አልፏል የእስራኤል የጦር አውሮፕላኖች ና ሄሊኮፕተሮች በሊባኖስ ድንበር ደጋግሞ መታየታቸውም የሚጀመርበት ቀን እንጂ ጦርነቱ አይቀሬ መሆኑን ያመላክታል ይላል የሮይተር ዘገባ ቡድኑም በፋይናንስና የጦር መሳሪያ የምታገዘው ቴሄራንም በሱሪያ ከፍተኛ ወታደራዊ መኮንኗን ገላለች ባለቻት እስራኤል ላይ የበቀለ እርምጃ ውስዳለው ማለቷ አይታወሳል የቴሄራን የአጸፋ እርምጃ በቀጥታ አሊያም እንደ ህዝቡላ ና ሀዊቲ ባሉ ታጣቂ ቡድኖች ሊፈጸም እንደሚችልም ፍንጭ ሰታለች ከአባይ ቴሌቪዥን የአባይ ዜና መረጃችን አሁን የምንደቀጠል ነው ተመልካቾቻችን አሁን ደግሞ የቢዝነስ ና ምጣኔ ሀብት ጉዳዮች የሚቀርቡበት ሳለ ርስናል መረጃዎቹን ረዴት ታደሰ ታቀርብልናለች በድጋሚ አብራችሁን ቆዩ የኢትዮጵያ አየር መንገድ ና ዳሽን ባንክ አዲስ የአየር ትራንስፖርት ክፍያ አገልግሎት ይፋ አደረጉ የኢትዮጵያ አየር መንገድ ና ዳሽን ባንክ ደንበኞች የአየር ትራንስፖርት አገልግሎት ተጠቅመው ክፍያ ቆይተው የሚከፍሉበት አዲስ አማራጭ በጋር አስታወቀዋል ዳሽን ባንክ የዲጂታል ባንኪንግ ዋና መኮንን አቶ ዮሀንስ ሚሊዮን እንዳሉት ጉዞ ይቀድማል ክፍያው ይደርሳል በሚል የተሰየመው ይህ አገልግሎት በደንበኞች ምርጫ መሰረት በስድስት ወር በ በአስራ ሁለት ወር የብድር ክፍያ የሚሰጥ መሆኑን ገልጸዋል አቶ ዮሐንስ አክለውም ደንበኞች አገልግሎቱን ለማግኘት በአቅራቢያቸው ወደሚገኝ የዳሽን ባንክ ቅርንጫፎች በሚያመሩበት ወቅት አስፈላጊውን ሰነዶች ማሟላት እንደሚገባቸው ና ማስያዣ ማቅረብ እንደሚጠበቅባቸው ገልጸዋል የኢትዮጵያ አየር መንገድ ግሩፕ ዋና የስራ አስፈጻሚ አቶ ለማያዴቻም አየር መንገዱ የሀገር ውስጥ የፋይናንስ ተቋማት ከሚሰጡት አገልግሎት ጋር ራሱን ለማጣመር ሁሌም ዝግጁ መሆኑን አስታውሰዋል ከዳሽን ባንክ ጋር በመተባበር ለደንበኞች ያቀረቡት አዲስ የክፍያ አማራጭ ተግባራዊ እንዲሆን የሞባይል መተግበሪያ ከአዲሱ የክፍያ አገልግሎት ጋር የተቀናጀ እንዲሆን አድርጓል ብለዋል ብሔራዊ አየር መንገዱ እና ዳሽን ባንክ ወደፊትም የደንበኞችን አገልግሎት ለማዘመን አዳዲስ የቴክኖሎጂ ውጤቶችን በማቅረብ በትብብር መስራታቸውን እንደሚቀጥሉ ገልጸዋል አማራ ባንክ በ2015 በጀት አመት ከ14 ቢሊዮን ብር በላይ ብድር መስጠቱን አስታወቀ አማራ ባንክ ሁለተኛው የባለ አክሲዮኖች ጠቅላላ ጉባኤ በአዲስ አበባ ባካሄደበት ወቅት የ2015 በጀት አመት አጠቃላይ አፈጻጸም አቅርበዋል የባንኩ የዳይሬክተሮች ቦርድ ሰብሳቢ አቶ መላኩ ፈንታ ባንኩ 2015 ዓ ም የቀረበለትን እድሎች በሙሉ አቅሙ በመጠቀም ተልእኮን በመወጣትና ለሁሉም ባለድርሻ አካላት መልካም እሴቶችን በማቅረብ ንቁ የሆነ እንቅስቃሴ ያደረገበት ነው ብለዋል በተጠናቀቀው በጀት አመት ባንኩ ዘላቂ አቅምን ለመገንባትና መልካም አፈጻጸምን ለማሳየት ጥረቶች አድርጓል ያሉት አቶ መላኩ ባደረገው ጥረትም በቅርንጫፎችና በዲጂታል አመራጮች ተደራሽ መሆኑን በተለይ የሀብት ማሰባሰብ ላይ በቁርጠኝነት ሰርቷል ብለዋል በዚህም አስራ ዘጠኝ ነጥብ ስምንት ቢሊዮን ብር ተቀማጭ ገንዘብ ለመሰብሰብ ተችሏል ያሉት አቶ መላኩ ከዚህ ውስጥ ለሀገር ኢኮኖሚ ከፍተኛ አስተዋጽኦ ለሚያ የሚያደርጉ ሴክተሮች 14.9 ቢሊዮን ብር ብድር ማቅረብ ተችሏል ብሏል በሌላ በኩል በተጠናቀቀው በጀት አመት ባንኩ ጠቅላላ ሀብቱ 28 28.4 ቢሊዮን ብር እንዲሁም የተከፈለ ካፒታል 5.8 ቢሊዮን ብር እንደሆነ ገልጿል አማራ ባንክ ከ140 በላይ ባለ አክሲዮኖች 4ነጥ8 ቢሊዮን ብር የተከፈለ ካፒታል ና 6.5 ቢሊዮን ብር በተፈረመ ካፒታል የባንክ ኢንዱስትሪውን መቀላቀሉን አስታውሰዋል ወቅታዊ ተአማኒና ሚዛናው የሆኑ የአባይ አባይ ቴሌቪዥን ዜናዎችን በዩትዩብ አማራጭ ለመከታተል አባይ ኒውስ የዩቲዩብ ቻናላችንን ሰብስክራይብ በማድረግ ቤተሰብ እንዲሆኑ ጠይቃለን የዕለቱን አዳዲስ ጉዳዮች ያስቃኘንበት የምሽቱ የዜና ቦቻችን ይህን ይመስል ነበር አብራችሁን ስለነበራችሁ ደግሞ ከልብ እያመሰገንን በያላችሁበት መልካም ምሽት